ሰርቼ የቡሄ ችቦ ሰርቻለሁኝ። እንድትመለከቱ እንድታዩ ደግሞ ማየታችሁ ከኔ እንደዚህ አይነት ቦታ ከሆነ የምትኖሩት ችቦ መስራት ይቻላል እና ሰርታችሁ ለልጆቻችሁ እንድታሳዩ ላለሁኝ ከኔ አይታችሁ ምናልባት የሚጠቅም ከሆነና ሰርታችሁ ማሳየት ለልጆቻችሁ የምትፈልጉ ከሆነ ይቻላል ይቻላል። ጽድ ምናምን ያለበት አካባቢያችሁ ጽድ ካለ ሄዶ ያንን ቆርጦ ጭራሮ ለቃቅሞ መስራት ነው ላለሁኝ። ይሄ ነው እንግዲህ የዛሬ ቪዲዮዬ። ከተመቻችሁ ላይክ ሰብስክራይብ ማድረጋችሁን እንዳትረሱ። ይሄ ነው ውዶቼ እንግዲህ አሁን የገጠር ላይ ስለምኖር ነው። እናንተም ደግሞ በአካባቢያችሁ እንደዚህ ጫካ ነገር ካለ ችቦ ሰርተን ለልጆቻችን ማሳየት እንችላለን። ለማስረዳትም ቀላል ነው። በፎቶ ከሚሆን እንደዚህ የሰራን ብናሳያቸው መልካም ነው ላለሁኝ። መልካም የቡሄ በዓል እላለሁ ለሁላችሁም። ና ኮባና ችቦ